موك دمك شبك عروس قشتاتشن ندامار بطن دكت تدانو يمي قينيو اشي عو من مسلش بفري نگر پروغرام باتشن داي زاري من دنيزا چه كرباتشت بفري نگر من ما ينسا نگر هال زاري دمو نوراتشن نام مگاگواتشن ميل عاند تتر يال حسابي زاني متا عاري فرقت انگاني عرف نميون منم عاد تراتر فري نگر فري نگر سلام تنها استرلینگ ودی فرینگر برنامه چند تکه تا هیچ زاریم گدی تا کمالی بر جالیال نون رسانگو داین نانسالن. بازاریو ی فرینگر برنامه چن نور آشنا مگاگو آشن بد سنجو رسلای نویایالن. با گودایم لیم دارلا چون گدوش آشن استاوکالن گدوش راستشون استاوکو. گودایو ترونو مگویل لمنجیگن کات استی تگو آسوا مجمره. گدی لمرسوی کدامی؟ آن گو آبز گو. اش زمان عشان نافی بالا لب تلی ایو هاجرچ منورا قط آنوسن برنج من علف فاتشوی آل مکر کوتی علی یهودی مجبوری تلیم که زبته اماری جمعی تلی ایو مس آفوتشن بتلی به آم مگا جب زوریا آم ببی راسی لای بزو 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 سراس لفای کویو سونن یال چی این تنشم نگری لکه فلاتو زیت گنجی چالو یه ندرس هست اهنم کلب نم نام سرگن و زوتر Thank you so much زوتر من مادر Good evening ያው ብርቅዬ ነኝ ብርቅዬ ይቅርታ ወይዘሮ ብርቅዬ ኩለቀን ነው በኩለቀን ጉድ ኢቭኒንግ አንልም እናላችሁ ጉድ አፍተርኑን እኔ ማቀው ያለሁበትን እኮ ቀንና ለሊት ህይወቴን ማቀው ነኝ ነኝ ነው የጨለመው ጉድ ኢቭኒንግ ነው የሚጀምረው ወንድሜ አንዴ አትረብሸኝ ሁነቴን ነው እኔ ብርቅዬ አለማየው ባላለው ያው አሁን እንኳን ብርቅ ሆኖብኛል ብዙ ነገር እና ማነህ ጆርናል እኔ እንግዲህ ካገኘሁኝ በልቼ ካጣሁኝም ውሃይን ጠጥቼ ድፍት ብዬ እመተኛ ኢትዮጵያዊ ነኝ እኔ በነገራችን ላይ ጥሩ ሐሳብ ነው ያነሱት ወይዘሮ ብርቄ ውሃይን ጠጥቼ ሲሉ ውሃ መጠጣት እንዴት ጥሩ መሰሉት አብዛኛውን ኩይ ሰውነታችን ክፍል በተለይ 60% ነው ጥናቶች የሚያሳዩት በውሃ ነው ያለውና እዛው ላይ እንዳለው ወይዘሮ ብርቄ 2 ሊትር ውሃ ደግሞ በቀን ምንጠጣበት ሰውነታችን ምን ያህል ጤናማ እንደሚሆን በዛውም ዲቶክስም ያረጋል እንዴ 2 ኪሎ ሜትር ውሃ መጠጣው እናቴ እኔ ውሃን የምጠቀምበት አይ 2 ኪሎ ሜትር አይደለም ወይዘሮ ብርቄ 2 ሊትር 2 ሊትር ያው ባክሽን ዋናው ያው ምንትም ማመጣጣቱ ነው እመጣጣው ነው ውሃ ሆዴ ውስጥ ሲርበኝ እነቴን ነው ውሃው ቦታ ቦታ ሲይዝ ምግብ እንዳያሰኝ ደሞ ፀሐይ እንዲያጠለወልኝ አናቴን ቀስቀስ ለማድረግ በአፌም በግንባሬም ለመልቀቅ እንጂ እንዳንቺ የምን ተኩስ ለማስነሳት ነው አመጣጣው እኔ አልገባኝም ተኩስና ውሃ ምን እንዳገናኘው አልገባኝም ማለት ነው ቶክስ አይደለም እኮ ዲቶክስ ነው ሰውነታችንን ክሊንስ እንድናረግ ክሊንስ እንዲያረግ ወይ ደግሞ ሰውነታችን እንዲጸዳ ለማለት ነው የፈለኩት አላቀም እኔ ግሪንስም አላቀም ቶክስም አላቀም ኑሮአችንና መጋገባችን ነው የምንወያየው ማለት ነው ጎበዝ ወይዘሮ ዘመናይ ምን ይላሉ ማታ ላይ ምን መገባቸው ምግቦች ውስጥ የተለያዩ ኬሚካሎች ኖሩ ይችላሉና እነሱን በደንብ አርጎ እንዲጸዱ ካደረግን በኋላ ቀናችንን ብንጀምር ለሌሎች ለምንመገባቸው ምግቦች በደንብ ጥሩ የዳይጀሽን ሲስተም እንዲኖረን ያረጋልና እነዚህ ነገሮች መጀመሪያ ጧስ እንነሳ ብናደርጋቸው ነው ማለት ይሄ ያው ካለኝ ልምድም እኔም ካሳለፍኩት የህይወት ተሞክሮ እንዲሁም የተለያዩ ጥናቶችን ሳነብ ያገኘሁት ነውና እነዚህ ነገሮች ብናረግ ለጤናችን ይበልጥ ጠቃሚ ይሆናል ብዬ አስባለሁ ለነገሩ ያው አንቺ እንዳልሹ በሙሉ እንግዲህ ህዝቡ ጧት እየተነሳ ውሃ ላይ ከሆነ ያለው ውሃ እየጠጣ ከሆነ ያለው ሆዱም እንደዚህ እንደ ካሻኮራብጦ መተኮስ አይቀርም በርግጥ ተኩስላልሹ ነገር አሁን እየገባኝ ነው መሰለኝ ካሻከርኩኝ መጣ ከመግብ እጥረት ነው ወይዘሮ ብርቄ አይ አሁን ሳስበው ጧት ተነስቶ ሁለት እንትን መጠጣት ሆዱን አሳብጦ እንግዲህ ህዝቡን በሙሉ በሆዱ ሊተኩስ ሊያረጋው ይችላል ሳስበው እኔ ግን እንደዛ ነው ብዬ አላስብም ምን ትላለች እቺ ሲገኝ እኮ በቀን አንዴም ከበላን ውሃውም ከመጣ ነው በሳምንት አንዴ እንዴ ጧት የሚጠጣ 2 ሊትር ውሃ ነው 2 ኪሎ ሜትር ውሃ የት ይገኛል እናዲ ባሁን ባለ ነባራ ይሁንታ ከየት ይገኛል በጣም ጥሩ ነው እንደውም ወይዘሮ ብርቅ ያነሱት ነገር በቀን አንዴ ነው ምን በላላሉ ትርሶ ኢንተርሚተንት ፋስቲንግ ነው ማለት ነው የሚጠቀሙ ምን ባስቲንግ ኢንተርሚተንት ፋስቲንግ ይባላል በቀን አንዴ መብላት ሰውነታችን ጥሩ አቋም እንዲኖር ያረጋል ኮሌስትሮልም ካለ በጣም የሚመከረው ያመጋገብ ላይ ነው ምን ኖር ይሁት ያንድ ጊዜ ባክሽ ስቶፕ አርግልኝና የት ነው እየበላሽ ያለሽ አንቺ የትኛው ካንትሪ ውስጥ ነው ያለሽ ማለት ነው አሁን አንዴ እኔ ባማነው ኢንተርቪው ባስቲንግ ያልሽው በረሃብና በችግር ምክንያት ለሌለን መንቀምሶ አንድ ጊዜ እንበላ ነው ዘመኑ ፈቅድልን ነው ወደን እንኳን አይደለም እንጂ 6 ሴት ብንበላ እንዲህ ብለን
እንጂ ወደን እኮ አይደለም እሱማ የሚጠቅም ነገር አይደለም እኮ ነጮቹም እየተውት የመጡት ነገር ነው ወይዘሮ ብርቅ ኢንተርሚተንት ፋስቲንግ ለሰውነትም ይጠቅማል ለጤናም ይጠቅማል ቀኑን ሙሉ በደንብ ትንንቀሳቀስ እንሰራ ቀለል ብሎ እንዲሁን ለሚያረጋውና ዝም ብለን በየማሃሉ በየሰዓቱ አገኘን ብለን መብላቱም ልክ አይሆንም ኦርጋኖቻችንም ቶሎ ይሞታሉ ያ ደግሞ ሌላ እንደገና የጤና ችግር ስለሚያመጣ በየሰዓቱ ዝም ብሎ ያገኙት ማግበስበሱም ልክ አይሆንም እና ጨጓራችንንም ከመናጨናንቀው ለጤናችንም ይሻለው እንዲህ በቀና እንዲህ መብላት ነው በየሰዓቱ ከማግበስበስ አዎ አሁን እህቴ ኦርጋን እንማን ነው ኦርጋን ያልሽ ወገኑን አሁን እየወጋው ያለው ኦርጋን ኦርጋን እኮ አይደለም አሁን እንግዲህ ወገን እኮ አይደለም እትይብርቄ ለማለት የፈለኩት እኔ የሚፈጨው እንደጨምቆ እንግዲህ እኔ በገባይ ነው የሚሄደው እንግዲህ በእኛ እየደከምን ያለ ነው ያደከመን ያለው ረሃብ እንጂ አሁን ምን በላው አግንተን በቀን 3 4 ጊዜ ማን ነው ኦርጋናችን ቢደክም ጥሩ ነበር አሁን ምን መሰለሽ ሌላ ሀገር ላይ እኮ እኔ ብዙ አላቅም ግን ሌላ ሀገር ላይ ብዙ በልተው ያስቀመጡት ነው እየፈጩ ያሉት እኛ አሁን ያልበላነውን ኬትርስ በርስ ተፋጭቶ እኮ አደጋ ላይ ደርሰናል አሁን ውስጣት ኦርጋናችን ተጋጭቶ ባተፋጭቶ ሌላ ችግር ላይ ነው ያለ ነው ምን አለ በልተን አንድ ጊዜ ጆርናል አንተም በላተኛ ነው መሰለኝ እኔ አሁን ወክዬ ነው ማህበረሰብ እኛ በልተን የበላነውን ፈጭተን ባስቲንግ አርገን በኖርን ቢሆንልን ግን እኛ ስላጣ ነው እንጂ ሞንደል ልብለን ሙልት ብለን እውነቴን ነው በልተን ጠጥተን ደሞ ሲሞላልን እንዲህ ስንበቀና እንዴ ባስቲንግ ብናረግ ደስ ይለን ነበር አይ ከሞላማ ምኑን ኢንተርሚተንት ፋስቲንግ ሆኖ ብለው ነው ዘሮ ብርቄ ይቅርታ ይቅርታ አንዴ እዚህ ጋር ላቋርጣችሁ ወይዘሮ ዘመናይ ጥሩ ነጥብ አንስተዋል ምን መገበው ምግብ ከለከት ካለፈ የውስጣችን ኦርጋኖቻችን ጫና ይበዛባቸዋል ብለዋል እስቲ እዛ ላይ የበለጠ ያብራሩልን እሱ ብቻ አይደለም እዛ ላይ ምን መሰለ ማንሳት የፈለኩት ምናልባት ወይዘሮ ብርቄ ካሉበት ሁኔታ ያስረዳውበት መንገድ ካልተረዱት ወፍጮ ቤት ይሄዳሉ ወይዘሮ ብርቄ በመናቀው ለኛ ቅርባችን በሆነ ላስረዳውትና የለም አሁን እኔ አሁን ከሄድኩኝ እነቴ ነው ድፍን ሁለት መንፈቃ መቴ ነው አልልኩም ልክ ነው ሊሆን ይችላል ግን ምናልባት በሄዱበት ሰዓት ወፍጮ ቤቱ ሲሄዱ ወፍጮ ማሽኑን ወይም እህል ይፈጭልን ነገር ዝም ብለ የሚፈጭ ነገር ከሰጠ ነው ይሞቅና ይግላል ሲግል ወደ መበላሸቱ ነው የሚሄደው እኛ ሰውነታችንም ልክ እንደዛ ነው የሚሰራ እንደ ወፍጮ ቤት ማሽን ነው ዝም ብለን እህል ካቀበልነው ሲሰራ ይውላል መጨረሻ ላይ ይደክማል ሲደክም ደግሞ ስራውን መስራት ያቆማል አሁን ያጋለኝ እናንተ ወሬ ነው ካልበላን ጀቴ ጋር የጋልኩት ልክ እንዲህ አይነት አዋቂ ነን በሚሉ ማለት የት ጋንትሪ ላይ እንዳላችሁ አላቅም ግን እኔ ባለው በጋንትሪ አይሰራም ይሄ አሁን የምትሉት ነገር አይሰራም መሬት አውርደን እዚህ እንመካከር አሁን ባለው ነባራዊ ሁኔታ እንማከር ስለዚህ በቃ ምትበሉት የለም እርስ በርስ ተፋጭታችሁ ካላችሁ ወርጋናችሁ ጋር ከዙም ጋር ተጋጭታችሁ ርፍ በሉት ከሆነ ያስማማና በሱ እንዝጋው አንድ ጊዜ ነው ፕሮግራም እናንፋጭ ወይዘሮ ብርቄ እንደሱ አይደለም ባለን ነገር እኮ ቀደምም ነግሬዎት ነበር ባለን ነገር ሰላጣውም አትክልቱም ጎመኑም አካባቢያችን ላይ የምናገኘው ጓሯችን ልንተክለው በምንችለው ነገር ራሳችንን እንጠብቅ አንቺ ገና አልገባሽም ይሄ ሀገር የት ሀገር ላይ እንደምትኖር ያላቀም አልገባሽም ይሄ ሀገር አሁንም አይገባሽም ወደፊትም ይሄንን ምትረጃል መሰለኝ ምክንያቱም በጣም ተራርቀናል አሁን እኔና አንቺ እውነቴን ነው በጣም ተራራቀናል በሐሳባችንም በኑሯችንም ተራርቀናል አሁን ጎመን ላልሽው በሄን ጎመን እንግዲህ እንደ ድሮ የት ይገኛል ጎመን መጀመሪያ አገኘሁም ብል እውነቴን ነው በ10 ብር በ50 ብር ማገኘው እንዱ እንደ ሎተሪ አገኘሁ ብል ደግሞ በምን ዘይት አበስለዋለሁ ዘይቱን ካልኩ ደግሞ በምን ነገር በለዋለሁ ነው ጓጎንበሰ እንድንግጥ ነው ይፈልጋል በርግጥ እየጀመር ነው ይሄው አሁን እኮ ይዘነዋል እያለው እኮ ነው በቀጥዬ ደግሞ ሲረበኝ ይሄን መብላት አይቀርም እንግዲህ መኖር አለብኛ እሱን ነው እኮ እሱን ከሆነ ነገሩንና እኛም እንግዲህ ይነገረን በእውነት እሱን ነው እኮ ላነሳሉት የፈለኩት ዘይት መጠቀም ለሁሉ ነገር የለብንም ወይዘሮ ብርቅ ያረንጓዴ ነገሮችን ኤሌክትሪክ ፍጆታም ላሉት ማብሰል አያስፈልግም በበሰሉ ቁጥር ንጥረ ነገራቸውን ይያጣ ነው ስለምንሄድ በተቻለ መጠን በጥሬው ብንበላቸው ቲማቲም ነገር አርገንበት ብንበላ ዘይቱን እንቀንስ እኮ ነው የሚያልኩ ያሉት አንድ አይነት ነገር እኮ ነው ያወራን ያለው ሶግን የተረዱበት መንገድ እኔን ምናልባት ከውጭ መጣው ስላልኩኝ አልተረዱኝም እንጂ ለማለት የፈለኩት እኮ ነው ይሄንን ነው አገር ያለችበት ሁኔታ ሳላቀርች አይደለም እቺ ሴነርሶ ምንድነው ብዬ አስባለሁ አንተዬ ምን አይነት ወክለው ያመጡኝ ቃል እንግዲህ አሁን ሊጻጻፈኝ ምክንያቱም እኔ እንግዲህ ብዙ አሁን ራሱ ምልሽ የበላሁት አንድ ጊዜ የበላሁት ነገር ባከነ ለምን ባከነ አጣሁት በቃ የለም እንግዲህ አሁን ኬት ይሞላል
اندي مولا مسلني اهون هوداچن اندي مولا كرساچن اندي مولا اكو نو ياله نو اكو ياله وانداي قمت انداي كبدن هوديش وسط متيو نغر ني قدمونو كبدون بلچي طغبي دمو زارين كطغبكو نغن دمو فطاري اقلنيال بيي اسلس كماتا درس اندي ازلقي نو اكو من فلغوني اهون የምንድነው ተፈጭቶ አልቆ ትልሙ ንጥረ ነገር ባትሪ ነገር እንት ነገር ምትኛ ሁን ለምን ብርቄስ ከማታ እንዲቆይ ለምን ይፈልጋሉ ትንሽ እኮ ገንፈል ይያርጉ በሰዓቱ መብላት ነው ተሎ አምጪ ቢለኙን ሰጣዋል ፍየል እንድታረጉን ነው እንስሳኑን ወይ እየበላ ወይ ዘሮ ብርቄ አልተረዱም እንጂ እኮ ፍየል ለምን አይነት ምን ፈልጋታ ተጠላቅጠር ስለምትበላ ነው እንዳይሸወዱ መልካም በጣም አሪፍ ክርክር ነው እየተካሄደ ያለው እኔም ከናንተ ብዙ እየተማርኩኝ ነው ያለሁት ግን ኑሯችንና መጋገባችን በሚለው ረገድ ላይ መሬት አውርደን እንዴት እናስታርቃቸው ታላላ እሱን እኮ ነው ምል ጆርናልዬ ያውን አብይ ቁርጥ ይበል አሁን መጣ መሬት እናውርደው እንዋቀው እኔ ደግሞ ያንተ ማበረሰቡን እንዋቅ እነት የነከዋለ የምታዩት ይወከልኩትን ህዝብ አቀዋለ ወይ ምን እየበላ ነው እንዴት እየኖረ ነው እንዴት እየሄደ ነው እንዴት እንዳልሹም እየጋጠ ነው ሳርስ ወይስ ቀቅሎስ እየበ ምን ያረገ ነው መሬት ወርደን ነው እኮ እኔ ማሳብ አሁን እኮ ጊዜ አንፍጅ እኔ ደግሞ ባለው ነገር አመጋገባችንን እንቀይር አጠገባችን ባለው ነገር አመቻችተን ለጤናችንም እንዲጠቅም አርገን እንመገባቸው ነው መቼስ ሁላችንም እንደምናቀው ጎመንና ሰላጣ ቆስጣ አጠገባችን ይጣፋል ወይ ዘሩ ያላቃቸው ምክንያቱም ራሳውን ባዮሎጂ ላይ ነው ባዮሎጂ ላይ ነው ያወቀው እንጂ አላየኋቸውም አላቀምኒ አሁን ምትዩ ንጥረ ነገር ያለው ምግብ ተስሎ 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 ስል ደብተር ላይ ነው ማየው ከየት አምጥቼ ቀይረዋለሁ የለኝም ቀይረው ደሞ እና እኔ ምግብ ላይ ብቻ ሳይሆን ምናልባት ስለ ምግብ ብዙ ስለአወራል ሊሆን ይችላል እንጂ አሁን አሁን መቼስ እንደምናየው ከተማችን ላይ አዲስ አበባም ይሁን ከአዲስ አበባ ወጣ ስንል ብዙ ሰው መኪና ነው የሚጠቀመው የራሱ የግል መኪና ያለ የግሉ መኪና ይዛል ትራንስፖርት የሚጠቀመው ትራንስፖርት ይጠቀማል ያንን ትተን በእግራችን መሄድ ብንጀምር እንዴ ማነህ ጆርናል ይሄ ነገር ስቻለው መሰለኝ ሚዲያ ስቻለው ሚዲያ ሳልስታል ቀረው ቢቢሲ ነው ሲኤንኤን ነው ያስገባኝ ነው ኢትዮጵያ ውስጥ ነው እየተወራ ያለው ሳልስታል ቀረም ባክህ ግልጽ አይደለም ወይዘሮ ብርቂ ግልጽ አይደለም የት ነው ያለሁት ሐሳቡ ምን ነው ሐሳቡ ከቢቢሲ መሰለኝ ወይ ከሲኤንኤን ወይዘሮ ብርቂ ወይ ከማን ጉድ ሞርኒንግ አሜሪካ መሰለኝ እንጂ ከኢትዮጵያ መሰለኝ ሐሳቡ እየተነሳ እየተሻሻለ ያለው ሐሳብ ትንሽ ወጣብኝ ከኔ ማህበረሰብ ጭራሽ መኪና አሁን እንግዲህ ደህና ጫማ አይደለን ሰዎች መኪና ወተን ነው መንገበው ጫሽ መኪና ተተን በግራችን እንጓዝ ማለት ይሄ እንዴት ያለ ሁኔታ ነው ቀልድ ነው ይሄ ወይዘሮ ብርቄ መኪና ብቻ አይደለም እኮ ያልኩት ምናልባት አልሰሙኝም እንጂ ትራንስፖርት ስንት ከምንጠቀም ታክሲም ይሁን ባስም ይሁን ምናልባት እንደው መጠቀም ባይችሉ ባስ ይጠቀማሉ ብዬ አስባለሁና እሱን ከሚያረጉ በእግር ቢሄዱ ባይ ነኝ ባሱ እኮ ነው አሁን እኮ ለባስም እናወጣው ግዜና ምን ቆመው እኮ ነው አሁን በሽተኛ ያረገኑነቴን አሁን እሱን ነው ምንድነው ስንት ሰው መሰለሽ ፌል ያረገ ያለው ከብዙ ነገር ምን ልልሽ ነው ፌል አረገ ባስ ለመጠበቅ 2 ሰዓት እየቆመ ከዛ በላይ ደሞ በ10 ብርና በ20 ብር እየተሳፈርን ከዛ ደሞ ምንሽ መኪናም የለም በግራችን ፀሐይ እየተለበለብን አቤት አለሽ ደሞ ስነፋ ሳይነሳችንን ይያዝን እንሄዳለን ይሄ ከመሆንብን የለም ብለን በግራችን ነው የምንጓዘው ለሊት ተነስተን አንዴ ለሊት ቆምተን ሰው ቆይተኛም የለም ያለሽ ዋንቺ ሰው ቆይተኛ 9 ሰዓት ተነስቶ እኮ በእግሩ ነው ሲሄድ የሚያድረው እኔንም ጨምሮ ካየሽኛው 9 ሰዓት አካባቢ እንዳደነግጭ በእግሬ ሲሄድ ነው ጧት እንድደርስ ማለት ነው ሁላችንም ወክ ማረግ ልምድ ደግሞ ቢኖረን በዚሁ ምግብ ብቻ አይደለም ለሰው ልጅ ጤና ወክ ማረግ እንቅስቃሴ ማረግ ከቻልን በእግራችን ብንሄድ ካልቻልን ለሱ ደግሞ ጊዜ ካጣን ደግሞ ሄደን ስፖርት ቤትም ስፖርት መስራቱን እንቅስቃሴ ማረጉ በጣም ጥሩ ነው ደግሞ ጭራሽ ስፖርትና ጂም አይጂም እንኳን ጂም ይቅርና ጂብ ራሱ ጂብ ታቂያለሽ አይደለም ይሄው የሚለው አቃላችሁ አይደል እንዲህ ላስረዳሽ እንጂ ምታቋል መሰለ ጂብ ራሱ ሞላ ያለውን በበላ ያዋጣኛል ብሎ ነው ወይዘሮ ብርቅ ግዴታ ኮንስ የገባሽ ማለት አማርኛ ነው ኤክስፐንሲቭ መሆን የለበትም ኮርሶ እንደሚሉት ኤክስፐንሲቭ መሆን የለበትም በምን ጭው ባቋማችን ቀበሌያችን ምናምን ካለ ነው ስነስራት ምን አያዳመጣችሁ እየገባችሁ አይደለም እኮ አንዳችን ላንዳችን መረበሽ የለብንም የራበኝ እኮ አሁን ራሱ ምክንያቱም የበላሁት ለአንድ ቀን ነበር አለቀ በቃ ስንቱ ሰውነቴ ነው ስራ እንደኔ እሺ ግል ቢዝነስም ካለ ጥሩ ተቀጥሮ ለመሄድ ያረ እንደው ቀጥሩንም ለማግኘት ለሊት ተነስተው ማስታወቂያ ለማንበብ ሲንከራተት የሚውሉን
ወጣት ሁነቴ ነው። ደግሞ አብዛኛው ሰው ማን ነው በሬዲዮ ሰምቻለሁ፣ አብዛኛው ኢትዮጵያ ማህበረሰብ ገበሬ ነው ተብሏል። ስንቱ ገበሬ ነው መኪናው አቁሞ በእግሩ የሚሄድና እንዴ አረዚህን ኮረኮርሽ? በእውነቴ ነው ኮረኮራችሁኝ ዛሬ። ስለዚህ እንግዲህ ይሄ ነገር ተሳስተናል። ወይኔ ወይ ቆይ ወይኔ ስቻለው የገባሁበት ቦታ ወይቺ ማናት እህቴ ስታለች ወይ አንተ ስተሳስተናል ማለት ነው። ካለዛ አሰናብተኝ እኔ የምትሉት ሀሳብ በሙሉ ስለማይወክለኝ ብርቅዬን አሰናብተኝ። ቆይ ቆይ አንዴ ወይዘሮ ብርቄ አንዴ ፕሮግራሙን ልዝጋው። ያረዲ ኦኬ ቆየው እኔ ከዘጋው ሆዴም ዘግቷል ሀሳቤንም ዘግቻለሁ። ዝጋ ወደ ምዘግ ቴንክ ዩ ሶ ማች በጣም ነው የማመሰግነው ስለነበረን ጊዜ። ምናልባት ያነሳናቸውን ነጥቦች በደንብ አድርጋችሁ ብታስቡባቸው ለሁላችንም ለጤና ይጠቅመናል እና ጥሩ ጥሩ ነገሮችን ወስደው እንግዲህ እነሱም የሆነ ነገር ይማሩበታል ብለን እናስባለን። ዝጋ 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 እናቴ ፋክ ሊዘጋኝ ነው እኔ ረሀብ ተባዘ። መልካም መልካም መልካም። ወይዘሮ ብርቄና ወይዘሮ ዘመናዊ ስለመጣችሁ በጣም እናመሰግናለን። ያው በዚሁ ርዕስ ላይ ጥሩ ሀሳቦችን አንስተን ተወያይተንበታል። በቀጣይ ደግሞ በሌላ ርዕስ በሌላ የፍሬ ነገር ፕሮግራም ላይ እስከምንገናኝ መልካም ጊዜ።